ተመልካቾቻችን እንግዲህ አሁን በጨዋታ ሰዓታችን ተገናኝተናል እንደገና በፊት ለፊታችን አራት አራት ጥያቄና ማን መልስ ከሆነ ደግሞ ሁለትም ያቃጥሉ ነገሮች እዚህ ጋር ተቀምጣዋል እዚህ ውስጥ ቀይ ሽንኩርት ቃሪያ ዝንጅብልና ሚጥሚጣ በጣም የሚበዛበት አለ እዚህ ጋር ቃሪያ አለ ጥያቄዎቹን እኔ ማላቃቸው ሚዘጋጁት በሌሎች ሰዎች ነው ስለዚህ እኔ ልጀምርና አንደኛው ጥያቄ ልጠይቅ እሺ ከለውጡ በፊት ከነበሩ አመራሮች ውስጥ ለእርሶ ዳግም ወደ ስልጣን ቢመጡ ትልቅ ለውጥ ያመጣሉ እንዲሁም ዳግመኛ ወደ ስልጣን በጭራሽ መምጣት የለባቸውም የሚሏቸውን ግለሰቦች በስም ተናገሩ ከሁለቱም አንድ አንድ ማለት ነው ገባ ጥያቄው መቼም ያደግ በጣም የሚያጓጓ መሪ የለውም ኧረ ተው አንዱ የለኝም በኢህአዴግ እሺ ወደ ኋላ መሄድ ይችላል ከኢህአዴግ በፊትስ ከነበሩት እንደው ተመልሶ ቢመጣ የምትለው መሪስ አለ ካለፉት ያው ፊደሎች ናቸው እነሱ ማለት በጅግነታቸው ምናምንም ታደንቀው ሊኖር ይችላል ግን ለጊዜው አይመጥንም እና ወደ ሌላ አችግር ማስገባት ነው አገሪቱ እሺ ስለዚህ የእንትንስ ሁለተኛውስ በፍጹም በፍጹም መምጣት የለባቸው ነው የምትላቸው በስም ያው ምን እንጃ ያው ያለፉት መምጣት የለባቸውም በአጠቃላይ መልስ ይሆናል አይሆንም የለው ማሰው መለስ አልፈለክም በሚለው ነው ማናስበበ እሺ ይሁን ስም አልጠቅስም ነው እሺ ከዚህኛው በዚህ ማንኪያ በደንብ እንጂ ይሄ ማል ተናልተነሳው እንዲዛቅ አይበቃል ሌላ አንድ ጥያቄ ጠይቀኝ የመጀመሪያው ልጆቿን አቅፋ ብርድ የምታስመታ ልጆቿን አቅፋ ብርድ የምታስመታ በፍጹም ላስበው አልችልም ምንድን ነው መልሱ ምንድን ነው ፍሪጅ ነው መልሱ እሺ ይሆናል ልክ ነው የትኛውን ልቀጣ እናንተማ ችግር የለውም ለእኔ ነው እንጂ እሺ እሺ በእርሶ አመለካከት ለትግራይ ህዝብ የማይጠቅም ሀሳብ ያራምዳሉ የሚሏቸውን የፖለቲካ ፓርቲዎች ስም ይጥቀሱ ያው ህወሓት እሺ ባይቶና እነዚህ ለትግራይ ህዝብ አይጠቅም እንትናቸው ሀሳባቸው ምንም አስተያየት የለህም እንደው በመሀል ምንም የለም ምንም የለም ማለት ሁሉም ሀሳባቸው አይጠቅምም አይ ነው አመዛኝ እንደ ፓርቲ ወደ የህወሓት ሀሳብ አልጠቀመም ያኛውም ብዙ የተረሃቀሰ የተለየ ነገር ስለሌለ የሁለቱም ይጠቅማል የሚል እምነት የለኝም ስለዚህ አልፈሃል አትቀጣም ማለት ነው እሺ የትግራይ ክልል ማን ማን ከተሞች ይወስናታል ዋት የትግራይ ክልልን ማን ማን ከተሞች ያዋስናታል በጣም ይሄ በቃ ማይ ጠይቅ ጥያቄ ኤርትራ ክልል ነው እንደውም የጠየቀኝ ለካ አይደል እሺ የሐፋር አማራ ክልል ያው ጥያቄው ችግር አለበት ትክክል አይደለም መልስ ትክክል አይደለም መልስሽ ግን ትክክል ነው
كتموش نميلو قلنا ما نستكلش نايس ام سو هابي ايشي بقافو يماي بلا خودون يمي مولا انسسا نو مندنو بقافو نو امي بلا انسسا فينيال يهون يتلال من نفاس بقافو نو قنا من نفاس افتبلو بتتقاجلت ايهي ملت بتعمل مياسدو سنس من عينات نارك سيابي سلازي اهين تاكت علي اهين نارا نارتا نشي بومرو نمي بلا ويس كازيش مني كارا اندي بومرو اي قاتل مغني من انيسو ميا قاتل كارا يدد عندنا يا كرم ماشي عندك طياكي بينكي سوستينيا ايه واطال اهو يا كترن واو واو ام سوري وها وسط يتايار كن مچم ايرب وها وسط يتايار عشوا هات ايرب نو ايه مكري ماشي وهاوست التايال قل ماشي ما يرتب زيت ايه بقى ماشي بقى تساستشال ماشي تقعدش نص ابراقنا يا قا اه نالبات قيو ما يقدر كونا اقعد مو مسمع بيتعفط اهي سلكون ياوطنا بمجرشا يتلالاكوتن ملكت تشوك بلو يانببو اني يصفط لي درسني يفعل مجرشا لي يتلاكون بيهون يتلاكن بيهون يا تساك أطرين أميلو نسي أرى مونا بتانا فير مونا لب بك يا تساك أطرين يا تساك أطرينو سمن ساعت دولة لي نبر بك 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 ملش على عرلا ملت تلين يارا مجرشا بيجل أهلا بأي تزرتو بقى في ملاك بأج تزرشي على قوم قد عنك صافنا سنباب قال السلامي الكاستجي الشاي قال المينو مين يسي أولو برنامجنا جرسنا انا بتام كلب امسكناله لذي قال متيق فقادني هنا سلا تبابركنا بنزانت سلا تصابوتكن كلبنا امسكناله اني ملي تسطني دد بتام امسكناله سير استلني ماشي ثانك يو تملكاتوتاتن انغدي ك امدوم غارا يدرغنو قويتا هيني مسل نبره ما تاقوتنا عندنا نغروش سلاغل يوتو بتالي دغمو تنش عندنا مرجاوچ انداغنياچو تسفانا درغالن بميقطلو كليلا انغدا غاراس كامنكناي درس ملكام سامكو